من دون فارق. رزقك فهمت. ما هون طارقة؟ وين شو؟ ترى نبيلو بدم صم بيون كبي زاري. هنا؟ سلام بيت. أستي نبيلا هنا زيك. لا تشوف ناس عطان. أوكي لك النوم. أنت اللي راسو. منو نجيلو؟ شو؟ أنتي اللي شو بنات؟ اسمع نبيل على بايزوي كجربة الجوام بنات سلام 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 ودي يا أورا فاميلي وش بيبي زوج زين ده زي بايزوي أنتي يا تفا كانوا من يا كونش منو كم فريق بلت مني بلا يا كمان يونا شرال كبير يا شاونا كم فارو اللي أكبيك أبو شاونا أو من كتر كم فارو زين دقيقة مصر دقيقة كم جملة إيش إيش أنت دجل ولا سيريس يا أنت إيه نو أنت راسك بقى يا ونو مسجل جبت أنا أو إيزيو أو إيزيو اللي ناتش أنا بس ما كانوا بالتلي فرول زاري لا تشكا تشكو اه طب يس كم بالا خلاص باي سو يبطم كومنت لا تسرب يا رول لمن انت يا شبي اشكا باچ ده تبي ما له بيوتي تشكا باچ لي نالش ايوه ورت طب يدبر انا بالا انا راس انا بالك ما راي بطم يدبر نجر ني تبالك سمع انا دبري يا مر أنت أشكاواج إسلوك كفاية يا مر أنت أشكاواج نبيل متى سوالة أني أسو أشكاواج لك أي مر أه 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 من يونس سامن أنا ترارك Go ahead Like, share, comment, subscribe مارا غرسو አክሮታለሁ ገና ቪዲዮ ሳይጨምር አይ የገመትኩ አቋቋሜ ነው ማን አክሮት ወከ ገለል በለው ያ ፋርማል አለ እንዴ አስኩር ከኮ ጀመራ ሶስት እንዲ ብላል ቦታ ፈርታ ለከኮ ብላ ሱማ ለየት ላርገ ወደ ዘመኔ ላሻግሮ ብላ ወደ ዘመኔ ላሻግሮ ደስ ይላል ኧረ ምድረ ታርብ ሲያስጠብሱ ያዘኩ እንዲሸራሸርልን ነው አሲድ እንሰላለ ታስተኩ ነው ይወላሉ ታደም ምንድነው ነው ያዘ አንተ ላጭ ባጭ ወደ እኔ አልኩ የስካትናት የመጀመሪያ ዘፈን ማራየም የታለ ስካትናት ይበል ايه يا منا انت دوت اصلا اتم اسمه عندي تشيكينو ما رامي ليلا تشيكينو اي دونت ريتش كاتوراتي بجو بتام تشيكينو
ድምፁ ራሱ ጎረነነ ግን ለውጥ ለውጥ አይ አንተ ለውጥ የሌለ አይ ለውጡ ማለት ነው ግን ፎቅ ላይ ነው አረ ወረድ ማን ነው ማን ነው በርግጠኝነት ትልቆ ነው ማናቀው ማዘሩ ራሱ አለ እዩ ረላ ሸይ ልጅ ነው እንዴ ከሶስቱ ምንም ነው የሚገርመኝ ሰው ያደጋ ሰው አደገ አይገርም ፍሬ ምን ተብቆ ነው ሸበዳጓ አትበልም እንዴ እመች ይበልልው ይበቃኝ አሁን እኮ ትልልቅ ሆቴሎች እኮ ብትሄጂ እንደውም ዳቦ እኮ በእንትን ይበላል ባፍ ነው የሚበላው የእንትና ግን እኮ በጣም እኮ ጊዜ ያለፈበት ቀልድ ማለት ማለት ወዲያው ነው ወቀ እንትን ያለው አይ ይሄ ደሞ ተመጣጣቂ እኔ አሳቁኝ ቀልዶች አሉት እነት እንትና ይሄ ግን እነተ እሷ ራስ ያለ እነት ኮሜዲ እንደሆነ ያላ አልገባ ትራጀዲ መስሏት የረብስ ማምቡል ባፋላት ይሄ ነበር እንደ ስክሪፕቱ ዳቦ ቀፎ ነው እሱ ሲም ካርድ ከተሽ ቀረበ እጅግታስቃለች አረሰሮ ነው ደሳ እጅግታስቃለች ማለት ከፈሩ ሲቀር ከተጣረበታል አረብ ሀገር ተደፋ እኔ አረብ ሀገር ሆን ነው ያሳቂ አረብ ሀገር ነው ዲያሉ እንዴ ስፔሲፊክ ነው ጋባ ማስ ደውልበት ቦታ እኮ አለ እሺ ባካሉ አይቀር እንጀራ በርገር ታቀለሽ ወርዩ አንተና ቦሰር እንጀራ ከተተ በጣም ባደጉት ሀገሮች እንደነሲኒያ ምናምን ሰንዳፋ ይበላል በጣም አባይ ይበላ ሰንዲ ተቀልዶ የሚከፈል ገንዘብ ይብላ የምር ረላሽ አታ ይሪላሽ ካለ ፎቶ ከዚህ በኋላ አንዳዛቀል የዚህ ቀል ያስቀል እዚህ እንትለኝ ወድና ማሰሮ ከሰጡትን ይቀበላል እኛን እንጂ ምን ገድበው ያጂ በቃ ስልክ እኮ ነው ያልኩሽ 0911 62 53 ምን ለፈው አንተ እንደለፈው አለ ተባቆ ካየው እሺ ፈጥራ በፊት ግንኙነት አናርግ ብለህ ምን ታስባለህ? አሩቱ ኢማጡን ተቃሪ ተቃሪ ማራ ከሱ ተሰበይ ገባ ተሰሰ ተወረ ራዝሽት ግንኙነት አናርግ ብለህ ምን ታስባለህ? አሩቱ ኢማጡን ተቃሪ አንጣምቦ ተጣጣም በቁቂቂ ማራጤላ ቆጥም በጣፋር ጣቂላ ባሪጣቦ ዲባቱ ቁጡቱን ተረላ ኦፋ እንዴ ሳትስማ ምን ሆነሻ? እንቺ ላይ ዘሞታ አበሻ ነች ይሪላሽ ምን ታሃዳለች በእናት ካም ኦን በቃ ናክ ናክ አይ ጋሽ ተቻ ተኔ አልተቻትም ታክሲ ውስጥ አግኝታይ ሪላሽ ረስራ ስራው ነው አንተ ዛግን እኮ 40 ምንጭ አየሩ ጩጬ ነው ግራው ጩጬ ነው ግን ወንዝ ውስጥ ያሉት የሌላ ግድንግር ናቸው ጭስ አዎ ወንዝ ውስጥ ያሉት ይሄው ምን እንደሚያልከለ ሰው ይወጣ ለዛን እኮ አይቀልባቸው አንተ ይሄኮ ፍርፍር ምናምን እኮ ነው የሚሰጠው የተረፈ ፎርሲ ባለችዋለሁ ነው ያሉ ነብል እልል ተፈራዋል ለይሉ ወይ ስማን ቦልድ ጭንቀት ሌለው ነበር የሚመስለው አሁን እኔ አረው እኮ መስሎኝ ነው አንተም ብሎኮ ነው ዝቀው ነው ጎሞን ይያየ ነው ኦኬ ከዛ ደግሞ ዛፉ ላይ ፊት የሚመስል ነገር አለ የምር
ረዳሽ የብሬው አንተ ተጣመቅ ይወልመት ነገር ሲያታይ ሰል ነበር ይወሰልኝ የሌላ ነገር እየታየ ካትሪስት ጌድ ማኔጀር ሁሉ እንዳይመጣብሽ ብራዘር ባንክ ውስጥ ነው አዎ ባንክ በሰራነ ቪዲዮ ላይ 1 ሚሊዮን አጣቁ ምናምን ያቀርባ እንትም ብቻ አይተናል እኛ አለ እንደ ያለው ትክክለኛ 1 ሚሊዮን ይሄ ነው ኖቱ ባለው 200 ሲሆን ይሄ 200 ሺህ ብር ነው 100 አንዷቺ 20 ሺህ ነች ባንክ ሰራተኛ ነው በይዘው ስማ ግን ብሬን ግን እንዲ ቲክቶክ ይሰሩበታል አዎ ብሬን አልሽ ብሬን አልሽ አንቺ ማለት አመኘን እየሰጠውት አይደል ለማን ስማ ያምር ሼቪዟቾ እኮ ነው አይ አይ አንቺ ቅብል ማለት ስለማይቻል ነው እንጂ ያምር ይሉ ነበር አይ እዛስ ንብ ሞክሪ ንብ ዛሽ አሽ ማ ያምር ባይ ባይ በስቴ ስላሪ ፈረክ በኪስ ሮብ ይዝል ቸጋራ እንትን ሳይፈስ ገሰ ስለላ ሰሪ ደሰለን ሰጣለ ሰጣለስ በሩት ያልከው ሰጣለ አንቺ ቸከለ በእኛ በቀሰ ለቀልድ ብየኩ እዝሙን ይጣጥላክ አይ ፈጠንክ ይለኝ አይ የምር ፈጠንክ አንድ ሚሊዮን ብር ነው ማለት ነው እና ይሄንን የነገርናችሁ ምንም አጋባችሁም ግን ስትመኝ ለምንድን ነው በሰው ብር እንዴ ተገረመው እንዲ ብሎ ማረም እንዲ ብሎ ነው ይሰራው በዚህ ከዛ ከ30 ቀን በኋላ ከዚህ ብር ላይ 6000 ብር ይሰጣል ማለት ነው ያቺ ለምን ነው አይ ቲክቶክ ስማርት ማን ያለ ደረጃው አለ ማለት እቺ ነች ደረጃው ነጠላጫም ወሩ አፍሪካ አፍሪካ ኮበና ትልዩ ያረክ ስማ አብር ሰጣለሁ ብሎ ታይመስለን እኔ ወጣረኝ ስለጣረኝ ያልመጣው መገጣጠም ይሄ ኮገበታችን እንዳል ለይጣለ እንጂ ያስጠላል የቅድም ያለ ነው ተነ ጃር እንዲያድርገው እንዲቆረጥ ጃር አይደለም ማግ ነው ያልኩት ማግ ነው ያልኩት ማግ አ ማግ ይዘረግ ማግ ካልቤ ቤል ብራዘር እንደፈለኩበት የሚያል ማግ አለ ምን እና ያለ ተለቀ ይሄ በጣም ትልቅ ነው ሻውል ሷ ታላቅ ችግር አለ በዚህ ሰማ ሳዊ መስላል ራሱ እዚ ጋ ጺሙ እዚ ጋ ጻጉሩ ያው ከዚህ ጀምረው ሰጥ ኔክስት የቱ ነው ኔክስት በጣም ከመወዳቸው የቴሌቪዥን ጣቢያዎች መካከል አርቲስት ቴሌቪዥን አንዱ ነው ቴሌቪዥን ፕሮግራም ሊጀምር ነው ብሏል ቴሌቪዥን ፕሮግራሙ ከዚህ ቀደም በሌላ ጣቢያ የሚተላለፍ ስለነበረ ሁላችሁም ይዘቱን ታውቁታላችሁ አበስኩ ገበርኩ ማለት ግን አዲስ የተሰጠው ርዕስ ኦኬ አንድ አንድ አይነት እንትን ይዞ ነው ኮዛም የሚሄደው አንተና ማጥስ ነገር ይዘው አይደማ አትሰራው ማለት ነው ከረሱ ጋር ምን እንደሚያገናኙ አልገባኝም ይሄ የግዝ ቃል አበስኩ ገበርኩ ማለት አበስኩ የሚለውን ስንመልስ አበሳ ወይ የራሱ ሰው ነው ስማ ያልመጣልኝ ስማ ሰው እንዴት አታትሰራው ነው የሚለው ማለት ነው አይደማ አዎ አልሄዳልኝ እሱን ራሱ አንመ ነው ለማንኛው እስቲ አሁን እዚህ የገዝ ኔቲቭዎች ካላችሁ እስቲ ፕሊስ ኃጢያት የሚለውን ቀጥታ የአማርኛ ትርጓሜ አለ ገበርኩ ማለት ገበረ ወይም ሰራ የሚሆናል በአጠቃላይ ይሄ አበስኩ ገበርኩ ማለት እግዚአብሔርን የሚያስቀይም ነገር ሰራው ማለት ነው ኃጢያት ሰራው ማለት ነው ይሄ ከፕሮግራሙ ይዘት ጋር ግን እኮ ከእንትና ጋር ግን እኮ ያስኪ ጀስት ለመወያየት ብቻ ተው እንዴት ትሪት እንደሚያደርግ በጣም ነው Never thought I'd do it. ዩን ያልተፈታ ጥያቄ ያለ ነው የሚመስለው ውስጡ እንዳለ ያለምን ጭንቅ ያለው ሰው ይሆናል የህይወት ቀመሩ የጠፋበት ምናምን ተብሎ መጻፍ የሚጻፉ እንደዚህ ይሄ ፍት ነው ይሬላሽ የሞተ
አስፈልግነት አልታየኝ እኔ ማው የሙዚቃ መስከሆነ ኪቦርድ ብላ ጊታር ብላ ይዛትቻ አይ ወይ ደሞ ሷ ከፊት ብትሆን ይሻል ነበር ግን ቀደዳል እዚ ሰው ያን ከን ኖ አይደለም አሁን ማጥፋሳ ማንድ ላይ ተቀሰ ትልቅ ሰው አሁን ለትልቅ ሰው ይሄን እንደ ሆቢ ብለህ ብታሳየው ምንድነው የሚለው ማረን እኔ ያው ልጅ እንቻልኩ ቢለኝ በልኩ ዶዶም ቆሮ ነው ማረጎኒ ድመትች ምትወዘቀና ነጥብ 30 ቦቲ ከአምጪ አምጪ ይላል ወከራ ብቻ ይባል አሬና ነበር ሲያስተስ ዘውልን እና አየቀረሳ መኪና ነው ወስቦማ ምን የማስተውል አክሽን አገልግሎት ወጣ አገልባት መኪና 190.30 ከአምጪ አምጪ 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 እንደአለ ጆቹ ማለታቸው ያማው ነው የሚመስለው ማለት ነው አዎ ታዲያ ወጫው ነው ስሙ አምጪ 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 እንደአለ ኮርቼ ፖሊስ ዲን ያስጠላሃል ማለት ነው ፖሊስ እንዲንዲ ያለ እንዲንዲ ማ እየተቆሰሽ ብላ አረ ሙሉ እንዳትጭ አረ እና የፍቅር ጓደኛ አለ በላ ከሌላ ቆንጆ ሴት አወቀት ሆነ ገና አወቀት አላወቀት የካስማሰ ክሊፕ ላይ እግሩ ላይ ተኛቸው አረ ባክሽ አረ ምን ፈሳለች ወና የፍቅር ጓደኛ አለ በላ ከሌላ ቆንጆ ሴት ጋር በሆነ አጋጣሚ አንድ ክፍል ውስጥ ገብታችሁ እና ሴክስ እናድርግ ብትልህ ምን ታደርጋለህ? Somebody come and look at this. ምን ነበር ጥያቄው? ሌላ ቆንጆ ሴት ሩሙስ ብትሆኑና ሴክስ እናድርግ ብትልህ? ሌላ ቆንጆ ሴት? ሌላ ቆንጆ ሴት? ቆንጆ ሴት? አዎ ሩሙስ ሆነን ሴክስ እናድርግ ብትልህ? አንተ ካሜራ ያያየ። ማለት ምንድነው ነው? ኦኬ ምንድነው ካሰበ ባይዘው ተበልቷል ተበልቷል ይሁሉ ካሰበ ባልተኛ ታላረጋ ምክንያቱም ባልተኛ አለኝ ቢያም አተ ወንድ አይደለ ፈጣሪ ራስ ሳቁሎ ነው ለታየው ነው ሲሰምተው ይው ወይኔ ባስኬትቦል ሰነጠቀው ጥግ የዳኒን አቀማመጥ ይወደቀ ምንስን ተቀበለ ትራስት ሚካላ እኮ ትራስት ጻዳ ድሮን ሻት ያስጠላ እንተ ለድሮን ያስብም Irilash every night in my dreams I see you I feel you that's how I know you girl አንተ ግን አሁን ሲያምር የታወልሽ ደርሰ ምን እንዴ ነው ያዩት ቶክሽ አመጡት ግን እውቻ ወድ ነው ይዛ አንዴ ይደስ ይላል አንተ ኮፒ በለው ነው ተሰጣለ አቀባበጡራል ታኬታ ነበረ ሽሚያ እኔ አረሰው ይሽሚ ታኬታ በጣም ኩፋስ ስለምችል በታኬታ መስሏል በኖሮ ኮዩ እሺ ያረገ ነው ምን እንዳረጋታ ካለ ሸርተት ይገባበት ለታክል እንዴት ነው እንትን
ግመል ግመል ያው ከፍሎሽ ተጨኖ ያው መጨረሻው ምን ይሆናል? ፈረሱ አንተ አድ ላለሞ ደቀይ ሞክ ነው እንዴ? አንተ ሰውዬ ይስቃል ሩጣ ፈዘም የሌላ አደጋ ነው ይታለሽ ዲ እዲ አፉን አይታልሽ ዲ ሪላሽ ዲ ተሰጥቷል ለእንተ ለትራምፔት አሬ ቀረቀ እኔ ግን ሲያረጅ ወደፊት እንዴ ይወርዳል አ እዚህ ጋር ምናምን ነው የሚቀመጠው ይላሽ ምንድን ነው ብትዋን ያሸተተው ብትዋን ያሸተተው ተፈታ የሾፈ ነው እንጂ አረጋጅ አጥ ገና ያኒ ዳርቲ ማይንድ አይደለኝም አዎ አጭር ሰዎች ጣላለው እያሉ ግን የሚያደርጉት ነገር ምን ሊሆን ይችላል? ምን ይላል? እጣላለው እያሉ መክሊት ሳሜት መብላት መብላት እጣላለው መብላት ነው ያልሽው አይደል? ላሉ ዮ ዳት ወን ዴ ወዝ አፕ አረ ደስ አለ እግዚአብሔር አረ ግድ ከከፋል ካልሽ ነው ግን ምን ይገርም ትዱ ያ ሪስክ ነው የወሰደው ሪስክ ነው የወሰደው እንግዲ ቻው ቻው ተሰናበቺ ዛሬስ ከፋኝ በጣም ስትጂ ስት የቦሌ ጎዳና ሽር የምንልበት እኔን መልሶኛል አንቺን ሸኝቼበት አንገቴ ስር ገብተሽ ያነባሽው እንባ ትዝታሽን ጥለሽ ገባሽ አዲስ አበባ እኔ አስገብቀየርኩት ኢንተለጀንት መሆንን በሚታይ ቻው ይያልክ እንዴ ነው መታስገባት ቻው እኔ እናሱን ከተለዋለን ቢዝነስ አለ ቻው ማለት ምን አይነ ለቀልድ ማለት አጥፊያ አይ እንዳታጠፋው ቆይ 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 አጥፊያ አይ ያምር ነቢ ነው አንተ አ ማይ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳትረሱ ቻው